የሳምንቱ የትንቢት የፈውስና ነጻ የመውጣት ልዩ ፕሮግራም ሐሙስ ሚያዝያ 13 በአዲስ አበባ የተቀበዩ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 2 ሚራክል አጥቢያ ይካሄዳል። ብዙዎች ከስራታቸው የሚፈቱበት፣ ብዙዎች ከደውያቸው የሚድኑበት። ታላላቅ ትንቢታዊ መገለጦች እንዲሁም ነፍሳት ከጨለማ ወደሚደነቅ ብርሃን የሚፈልሱበት ልዩ ጊዜ። በዚህ ዕለት እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነቢይ ደረሰ ላቀው እናንተን በኃይል በስልጣንና በሞገስ ያገለግላችኋል። ታዲያ አዲስ አበባ ሳሪስ አቦ የርሻ መሳሪያዎች ኮርፖሬሽን ፊት ለፊት በሚገኝ የቤተክርስቲያናችን አጥቢያ ከማለዳው 1 ሰዓት ጀምሮ በመምጣት የበረከቱ ተካፋይ ይሁኑ። ከቀባቱ ፍረት የተነሳ ቀንበር ይሰበራል። አኖይንቲንግ ቲቪ